there is a grace tsagale tsagam ibal kanta yalhona lefellegaw yefellegawun yisetal yefellegaw lefellegaw yisetal andand sewoch tawqallachu ባይምሯቸው üst የሚያስቡት እነሱ ብቻ ሱፐርማን እንደሚሆኑ ስታር እንደሚሆኑ ነው የሚያስቡት የተለየ ነገር እንዳላቸው አይደለም ብራዘር ሁሉም ሰው üstው ጊፍት አለ ሱፐርናቹራል ጊፍት ተዳፍኖ ነው እንጂ ሐሳብ ጫና ምናምን በስቶበት ነው እንጂ እኔ ነግራሃለሁ ዝም ብሎ ህልም አለሞ ተነስተው ነገ የሚሆንለት ሰው ብዙ ነው ያለ የሰዎችን ዴስቲኒ በህልሙ አይቶ የሚናገር ሰው ብዙ አለ። የማያውቃቸው ድምጾች መንገዱ በዚህ ነው ሂድ በዚህ በኩል ተብሎ የሚሄድ ሰው አለ። አራዲያላስ እጅን ከፈርግና ስለሰጠኝ ስጦታ አመሰግናለሁ በለው እስኪ ለሁለት ደቂቃ እንጸልያለን አፈን ክፈትና ጸልይ ራቫላ ዲያማሳ ከለበበበበ ሶለበበበ ረካላባዲያ lekradia mosso pladia leche legedegele baba saprodia la chelegedegele baba solabot magadagala baba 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 sondele bebebebe rekelevedegele bebebe soli papa papa i comina mana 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 masembele mentoro bobo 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 sekelebebe lagedege amasegnalo bene wusstota sallale bele አመሰግናለሁ በለ አንዳንዱ ፓወር ውስጥ አለ ፓወር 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 የከነጠለ የሚያልፍ ደጆችን የከፈተ የሚያልፍ ፓወር አለ ለበደጋላ ሲበሌ ደገሌ ባባ ሶራፒ ማላዳጋላባስ አካማዳጊላ ባጋዳጋላባስ ሰመላዳጋይላ ባባ ባማስ ሎሚ ደገሌ ባባስ ጊፍትህን ካገኘ ፍሬያማ ትሆናለህ ጊፍትህን ካገኘ የክብር ኃይል ወራሽ ትሆናለህ ጊፍትህን ካገኘ ብራዘር ከለየኸው በቀላሉ በመድል ላይ የመኖር ዓላማ ይኖርሃል እንደ ዓላማ መጠን መመላለስ ትችላለህ ጀናንሳና አመስግነው ተሰጥቶኛል ብለ ተቀበል ተቀበል አመስግነው ጃዶ ቢና ባባኩላ ባዲያረ ጌታ ሆይ በዚህ ማለዳ በዚህ ማለዳ the gift of the lord jeragelesia yexiaber sotota radima alode lokima alado sima alade legodi baba baba suna baba baba makradia le karagada gala baba marebebebe rokebele gedegele bebe lopene meledegele bebe rako baba lavabe lavara valadia le kala baba lagia dogali verebebebebe lomeda gila bogadi gele begedege lovene mele begele begele baba lomensendo la baba baba corra baba diare ligro di ale di la gida gila barra hallelujah lijoch yegziaber mendenacho anta wust neberu egziaber weldo baakal sete በቅርብ ጊዜ ውስጥ አሁን የፓስተሩ ልጅ እሱ ጋር ሲመጣ ልጁን ይያየው እግዚአብሔር ስጦታ አድርጎ እንዲህ የሚጨበጥ የሚታቀፍ ልጅ ከሰጠ ውስጡ ያለው gift በጌታ በኢየሱስም በዚህ ተውልደ ማን ይከለጣ ውስጥክ ያለው gift ይወጣል ይወጣል ተወልደዋለ ተወልደዋለ እግዚአብሔር ዘር አርጎ ውስጥ ያስቀመጠውን መለኮታዊ ጊፍት ተወልደዋለ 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 በጣም ብዙዎቻችሁ ገና በዘር ያልተወለደ ጊፍትን ያላችሁ እንጂ ኦሬዲ ቆ እግዚአብሔር ሰጥቷል በቃሉ በአንተ ውስጥ መለኮታዊ ብቃት እንዳስቀመጠ ተናግሯል በአንተ ውስጥ እግዚአብሔር የመንፈስ ቅዱስ ስጦታ እንዳለው ተናግሯል እያንዳንዱ የክርስቶስ አካል ፍጥረታዊ ሳይሆን ሱፐርናቹራል ነው እጄን አንሳና እኔ አዲስ ፍጥረት ነኝ ማለት
በዚህ ምድር ላይ ያንዳንዱ ሰው የራሱ ጊፍት በተፈጠሮ እንዳለው አሻራው እንደሚለይ ስራ እንደሚሰራ ዛሬ ደግሞ የእግዚአብሔር ልጅነታችሁ ሱፐርናቹራል የሆነው ከመላእክ የሚበልጠው የልጅነት ዘር ወደ መወለድ ይመጣል ወደ መገለጥ ይመጣል ወደ መገለጥ ይመጣል ብራዘር ይሄ ህፃን ልጅ ከመወለዱ በፊት አባቱ ወገቡስ ነበር ይላል ነገር ግን አባቱ አያውቅም ወገቡስ ሚሊየን ልጆች እንዳሉ ቢሊየን ልጆች እንዳሉ ኢንፎርሜሽን ብቻ ነው ያለው በእያንዳንዱ አባት በእያንዳንዱ እናት ውስጥ ሚሊየን ልጆች አሉ ሚሊየን ጊፍቶች አሉ እግዚአብሔር በፈጠረቀን በዛ ተባዛ ብሎ የሰጠ ወው ናአቱ ማናካካካስ ዛሬ ደግሞ አዲስ ፍጥረት ሰጥተዋል ሱፐርናቹራሊ ይኸውልህ ሚካኤል ካለው በላይ በልጅነት ስለምትበልጠው ሚካኤል የሆነ ጊፍት ካለው ሩፋኤል የሆነ ጊፍት ካለው ገብርኤል የሆነ ጊፍት ካለው አዲሱ ሰው ደግሞ by the holy spirit የተለየ ጊፍት አለው የተለየ ጊፍት አለው እዚህ ስጋ ውስጥ ስላለክ ነው ማይታወቀ የተለየ ጊፍት አለ የተለየ ጊፍት አለ የተለየ ጊፍት አለ ሬዲ ናችሁ ቶልታላችሁ አሜን ይሁን ከዚህ ስትመለስ እንደሚያምጥ ሰው ራማዱ ማካዳ ቫኔሰ ቫላቴ ማላኩ ራባ ኤማናሴካና ማናና ይሁን አዲሱን ሰው እያወጣው መጨረሻ ላይ ያዲሱ ሰው ጊፍት ኦፕሬት ያረጋል ይወለዳል La Amen you wustashal wustashal wustahal operate yarag yemejemrew mekefechaw lisane na mana ne gara gana mana na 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 baloski shada gada gale berada gale parada mere gede gele barra pa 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 o devele fala de gele berada gele la valeles mana gele fede gele fana mana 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 o panari mede gele bola ba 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 la gele fede gele falada alla famola verre mede gele fele gele fele mede gele verro zare ka xiaver stotawun yemtekabel ልጆችህን በእጅ እንደሚሰጥ እንዲሁ እግዚአብሔር ስጦታውን በእጅ ይሰጣል በዘርክ ውስጥ ያስቀመጠው ስጦታ ይሰጣል በኢየሱስም ሆኗል ተቀብለሃል ተቀብለሃል ኦሬዲ ውስጣል አሜን ኢን ጂሰስ ኔም አሜን
አንድ መስክርነትን ሰማና ከዛ በኋላ ወደ ትምርታችን እንሄዳለን። ከዛ ወደ አኖይቲንግ ታይም ነው የምንሄደው። የእግዚአብሔር ቅባት ይሰራባችኋል። የሉም ጎሮምስ ወጆ እሺ ንገረንስኪ ይህ መስክርነት በጌታ ፊት እውነትና እውነት ነው። በእግዚአብሔር ሰው ፊትና በሕዝባችሁ ስም መስክር ለኛ ቤት የሆነው ታምር ለእናንተ ቤት በሰባት ጥፍ ይሁን። አሜን። ኬዙ የተጀመረው መስከረም 7 ላይ ነው። የሆነ ቸርች አገልግሎት እጄ መጣው ተኛው ቀረው አገልግዬ እንደመጣው እንደተኛው ሲነሳ ይሄ ግሬ ማለት ነው ከዚህኛው ግር በሁለት ጥፍ አበጠ ማለት ነው። አበጠ ወደ ሆስፒታል በአምቡላንስ ሄድኩ። ጊዜው ኮቪድ ስለነበረ ማንንም ሰው ሊቀርብ ስለማይችል እግዚአብሔርን አንድ ነገር አልኩት። የመዝሙር 89 ኪዳን ላይላ አነበብኩ። ዶክተሮቹ መጡ ሪፈር ወደ 40 ምንጭ ሶያስ ወደሚባል የግል ህክምና ላኩ። ማን ነው ስም ከየት ከተማ ነ 40 ምንጭ ስትል ከየት ወዴት ሄዶ ነው ይሏል? ፓስተር ቾ ዘጊዶሌ ይባላል ስሜ። ወንድም አገኘው በላይ ነኝ። በጊዶሌ ተልኮለት ልጅ ቤተክርስቲያን ውስጥ ማገለግለው ስሜ ይሄ ነው። እና ተጻፈ ወደ ሶያስ ወደሚባል ሲሪየስ ምስክርነቴን ፍሬማስጄ ስነግር ምስክርነት አንዳንድ ጊዜ እንደቀል ይመስላል። ባለመመስከራችን ብዙ ምናጣቸው ድል ስላለው ነው ወስኜ ቤተሰቤን እጄ መጣሁት። እና ሶያስ ተጻፈ እዛ ሲሄድ አዩኝ። ወደ 40 ምንጭ ሆስፒታል እንደገና ጻፉ አዩኝ መለሰ ወደ ሶያስ። በአጭር ጊዜ ውስጥ በ8 ሰዓት ውስጥ ወደ ከፍተኛ ህክምና ካሌድ ክትሞት አለ ተባልኩ። ከዛ መኪና ቢፈልግ ጠፋ። እግዚአብሔር ደግሞ አዘጋጀልኝ በዛው ሰዓት ላይ ማለት ነው። ከ40 ምንጭ አዋሳ ለሲመጣ 1 ሜትር ከ20 እግሬ መኪና ላይ ታስሮ ነው። 20 ሴንቲሜትር ወደ ታች ነው ደም መርጋት ነው ተብሎ ወደ ታች እንዲመለስ ታሚሜ አላቅም መርፌም ተወግቼ አላቅም። በጣም ደነገጥን መጣን። እዚህ ስንመጣ ወንድሜ ነበር እንዳጋጣሚ አልመጡ መሰለኝ ተቀበሉኝ። እዚህ አላቲውን ገባው ወዳው አዩ ሰው ሊቀርበኝ አይችልም። ቀጥሎ የተወሰነው ውሳኔ በውልቸር እንድንቀሳቀስ ነው። ውልቸር ላይ ነው የሚቀመጠው። እነሱ መክፋት አይችሉም። ታናሽ ወንድሜ ነበር የሚገፋኝ። ወደ ላይ በሊፍት ነው የሚሄደው። ከዛ እግሬ እንዲቆረጥ ማለት ነው። ከዛ በኋላ አንድ ነገር አሰብኩ። በወቅቱ የኢሬቻ በዓል ይከበር ነበር። እንግዲያውስ ለመሞት 8 ሰዓት ከቀረኝ የቀረውን ራይ ማወጅ አለብኝ ብዬ በዛው ቀን ሆስፒታል ስር ወንጌል ጀመርኩ። ኢየሱስ ጌታ። ከዛ ብዙ ሰው እየመጣልክ ሾት እንዳረገኝ ሰው ያወራል። ቀጥሎ የምንድነው ምናምን ሲባል ተልኮለት ነው እነሱ እብድ ናቸው ተባለ። ተረጋገጠልኝ። በዓሉን አብረን አከበርን ማለት ነው። ሊቀጥለው ተኛው ቀረው መነሳት አልችልም። ፓስተር የሆነው ሰውዬ ፓስታ ሆነ እና ልስቁ ይችላል ግን መጥራዳት አልችልም መብላት አልችልም። ልጆቼ ለቅሶ ነው ቤተሰቦቼ ለቅሶ ነው። የሚቀርበኝ የለም። ፓስተር ሲታመም ደግሞ የሚጸልይለት የለም። ሁሉም እሱ ውስጥ ያለ ይመስላል። ለሌሎች ምግረ መንገዳችሁን ጸሎት ያስፈልጋል። የሚጠይቀኝ አልነበረም እና በድንገት እዚህ ልጆቼ እዚህ ነው ያሉት አንድ ሀሳብ መጣላቸው። ቀጥታ ሐዋርያው እዚህ አመታዊ የአዋሳውን አዋጅ ሲመጣ ይዘን እንመጣለን እሱን አሉ። ብዙ ሰዎች ያሉኝን ነገር ነው በጣም ልቤን ከህመሙ በላይ መታ። እሱ የሚባል እንኳን ሊመጣ አያስብህም ተባለ። ከዛ ነው አዎ እውነት አባቴ ከሆነ እኔ ሁሉን አዘጋጃለሁ እግዚአብሔር ያፈጥነዋል አልኩ። ኢየሱስ ጌታ ነው። እሱ መጣ። ልክ ሲመጣ እኔ ተኝቻለሁ። በአንድ ሳይድ ብቻ ነው የምተኛው። ስቲል እስከዛሬ በዚህ ሳይድ ነው የምተኛው። 25 ሜትር ባንዴጅ ነው ላይ የሚጠቀለለው። ከባድ ነው። እንዲህ ስናገር አጠራ አድርጌ ነው እና ልክ ሲገባ አላመንኩ። ሰዎች ይመጣል ብሎ ለማየት የመጡ አሉ። ቀጥሎ ደግሞ ሐዋርያው ይመጣል ወይ የሚባል ለማየት የገቡም አሉ። ቤቱ ግቢው ተጨናንቆ ነበር። ገባ። ወረታ ያውቀውም የኔ ጌታ የሚል መዝሙር እየዘመረ ማለት ነው። በጌታ ፊት ነው የምነግራችሁ። ጓንት አዘጋጅተናል፣ ሳኒታይዘር አዘጋጅተናል። ኮሮና ስለሆነ
ከጀመረ እኔ እንደጀመረኝ ይጨርሰኝ እሱ የብዙዎች አባት ነው እኔ ለሙትና እሱ ይብያ ያዘጋጀው ሳይለቅ እዛው አርካ ቀጥታ መጥቶ ማለት ነው ቀጥታ መጥቶ እየዳሰሰኝ ሲጸልይ በቀኝ እግሬ ውስጥ ማለት ነው አካል ያለው ነገር አካል ያለው ነገር ወጥቶ ከሶፋው ግር ስር ጠፋ የት እንደገባ የሚቀጥለው እሱ እዚህ ቸርች አልደረሰም ለፕሮግራም ፈጥኖ ነው የወጣው ተቀመጥ ቢባልም ያው አይቀመጥም ቢዚ ስለሆነ ሲመለስ ተኝቼ ሲነቃ የሩጫ ፕሮግራም ነበር እሱ ጋር የነበሩ ነበሩ ወጥቼ ተጸዳድቼም ሰው አቆሞኝም ማያቅ ሄድኩ ከስንት ጊዜ በኋላ የውሃም ሽም ፍጥረታዊ የገረመኝ አንድ ነገር ነው ወጥቶ አልደረሰምና ሮጨ ለመስከር እንዴት ሲባል ይሄ ግርሻ ነው ምናም ይባል ነገር ብለው ከለከሉ ቤቱ ተአምር ሆነ ለክሶ ሆነ አጠገበ ያለ ወንድ ልጅ አለ በጣም የሚፈራ ግን ጨካኝ ነው እሱን እንደ ዱላ ነበር የሚጠቀመው የወንድሜ ልጆችን ነው የሚጠቀመው ለወንድሜ እንዲያልኩት እሱ አማኑኤል ቸርች ፓስተር ነውና ሐዋርያው የሚባል መጣ አላ ከዚህ በኋላ ለዚህ ቤት አዳዲስ ተአምር ይጀምራል አላ ሚገርመው እዚ ምታቁ ሰዎች ልትኖር ይችላልላችሁ ትልቅ ባለ ስልጣን ነው ካለበት ቦታ ማለት ነው በቅጽበት 3 ስቴፕ መጥቶ ቶፕ ባለ ስልጣን ነው ምስቱ ካለችበት እና ልክ የሚቀጥለው ጊዜ ሲሄድ የሚቆረጠው ቀረና ልብና ሳምባ መካከል ደም ተቀረቀረ ተብሎ ጉዳዩ ወደ ውጪ ሆነ ኢየሱስ ጌታ ነው ከዛ በኋላ ልክ ይሄ ነገር ይያለ የሚገርመኝ ፕራክቲካሊ ያየሁት ነገር በዚህ ቀጠሮ ውስጥ ሁሉ በብዙ ሺህ የሚቆጠር ብር አውጥቷል ቤቴ ኦሬዲ 0 ዲግሪ ላይ ነን ሲገባ ተልኮ ለትውልድ በአዲስ ክብር ጅማሬ ነው የገባሁት አሁን 25ኛውን አመት ሳጠናቀቅ የመጣብኝን መከራ ሁሉ ዘግቼ ላልፍ በ0 ስነሳ እግዚአብሔር ያልተገመተ ሰው አስነሳልኝ ማለት እንደዛ ይያል ልክ ሳንድል ሳንፈወስ በውልቸር ላይ ያለን የምስጋና ፕሮግራም ታዘጋጅ ነበር ሰው ሁሌ ምስጋና ታዘጋጅ አልተፈወስም ሰው ይስቃል ታመሰግናይ ትደግሳለች ፕሮግራም ታረጋለች የለም ትደግሳለች የለም ልክ እንዲያል 40 ምንጭ ለቪዥነሪ ምስረታ ሲመጣ ይሄ ፓርቲ አብጦ ነበርና መሄድ አለብን አለች ተነስተን መጣን ያው ስንመጣ ቤተሰብ ነው የመጀመሪያ በራግንቶ ገባ የሚለው ነገር ኪዳናችሁን ተጠብቁ ካዲስ ክብር ጅማሬ ጀምሮ በተልኮ ለትውልድ አመታዊ አዋጅ ቀርተናናቀምና ከተማችን ላይ በየወሩ ናዝሬት ሐዋርያው ዘላለም ቆሪጡ ጋር ይሄዳሉ ነው የምንባለው ደስ የሚለው ግን ፎርጂድ ቆሪጥ አለ ኦሪጂናል ለትውልድ የሚያስነሳ ቆርጦ ያስቀራል እና የዚች ልጅ ስም ሻሎም በሚል በቲቪ ነው ሱር ማጸኗ በመሞት መካከል ይያለ ቲቪውን ማጸኗ ላይ ያደረገ ነው ሻሎም ያላት ያ ነገር ስላለ 40 ሚስን መጣ ይሄ ፓርት ሙሉ አብጧል ማንንም አያከም ያው ልብስ ደግ አይደለ ውስጡን ጌታ ያውቃል ኢየሱስ ጌታ ነው እና ሰዎች አያቆም ይጠሩኛል ያገልግሉኛል ምን ይሉኛል በዚህ አጋጣሚ አሪሲ ነገሌ የሚባል ቸርች ይጠራኛል ኮንፈረንስ ያደርግ ፓስተሬ ፈጽሞ በዚህ አይነት ኮንዲሽን ማድረግ አይችልም ሲል እሄዳለሁ አልኩ በግድ አሪሲ ነገሌ ላይ 17 አይነት ምግብ ነው የተከለከልኩት የተከለከልኩትን የመጀመሪያውን አሪሲዎች እንኳን ደስ አላችሁ የፎስ እንጀራዬን ይዛለና እዛ ቪዥነሪ ቦታ ይሄጄ እንዲያልኩ ይሄ አብጧል ስለው የወረወሩት ቄስት ተጨማዷል ሂዳለ ከከተማው ሳሎጣ ስፖርት መስራት ጀመረ የምናገረው በሕያው እግዚአብሔር ፊት ነው የምናገረው የሆነ ለማሽሞን ምን አይደለም የሚገርመው የመጨረሻ ቀጠሮ ነበርኝ እዚህ አጥራጥራ ያረኩ እዚ ቀጠሮ ሲመጣ እንዲያዘጋጅ የተነገረኝ ብር 700 ሺህ ብር ነው አይደለም 700 ሺህ ብር 7 ስፒሪት ብቻ ነው ላይ ያለ እና ልክ ይሄ ቀጠሮ ላይ በጣም በዚ ድምጽ ውስጥ ማለት በዚ ድምጽ ውስጥ በጣም የሚገርመኝ በመራብ አባ ያሉ ፓስተር ሰለሞን ከነ ልጆቹ ይሄን ከነገርኩት ጊዜ ጀምሮ መጥቶ ጸለየልኝ ጸሎት ገቡ ወረቀቱን ይዘን ገንዘብ ይሰበሰብ ነበር መሬቶች አሉ እጅላይ አሉ ያው ምሽጡ ነገሮችና እንሽጥ የሚባል ነገር ነበር አንሽጥም 7 ስፒሪት ውስጥ ስላለ ከሱ ስፒሪት አንዱ የኔ ነው ኢየሱስ ጌታ ነው ብዬ ማለት ተጽፎ ይጃለው በሲዲ አለ በቪሲዲ አለ
ልክ መጣው እዚ እዚ ሲመጣ ሰኞ ነው የገባው የምስጋና ቀን የሚል የሷ ጥክስ የተነበበ ጣላቶችን ተመታለ በምስጋና የሚል ገርሞን እንዴ ምን አይነት ጉድ ነው በቃ እኔ ተፈውሻለሁ አልኩ ኢየሱስ ጌታ ነው ልክ በጓሮ ገባው ግባ ግባ አሉ ልጆች በቃ ያለ ህግ ገባው ያለ ህግ by the way በዚህ አጋጣሚ አንዳንድ ጊዜ ወደ አፖስትል እንዳንቀርብ የሚያደርጉን ነገሮች ፍራት ነውና ፍራት ቀንበር ነው ቀጥታ ገባው ፊቱ ውሃ ነበር ደክሟል አቃለው ስትራክቸር መጣስ በጣም ጥሩ እንዳልሆነ እዛው ብፁጋ ስለተማርኩ ጥሩ አይደለም ግን ገባውና ተንበረከኩ በቃ ፍረድልኝ ፍረድልኝ ይሄን ብር ለቸርች ቢሰጥ ይሻላል ለተልኮ ለተሉ 700 ምናም ሺህ ብር ሲደመር 300 1 ምናም ሚሊዮን ብር ሸጠን ራሱ ብንሰጠው እኛ ከዚህ በኋላ ትርፍ እድሜ ነው የምንኖረው ብለን ወሰን ውሃው የሚጠጣውን አውጥቶ ማለት መስጠት ላይ ስለማታጨበጭቡ ጌታ ይባርካችሁ ውሃውን ወሰደ ከሚጠጣበት አቆሞ ሂድ ንጹህ ልብ ንጹህ ወንዝ ንጹህ ኃይል ተፈውሳለ አሜን ጠዋት ወደ ሆስፒታሉ ሲሄድ ወደ ዶክተሮች ወደ 7 ዶክተር ነው የሚከታተሉኝ በጣም አነጋጋሪ ነው ሲሄድ እዚህ ጠዋት ከመሄድ በፊት መጣውና ጌታራ ሲወስድ ደምና እንትን እየተጸለየ ውሃ ገዛው ቬንቶ ጨመርኩበት ሳኒታይዘር ይመስል መጣውት ልክ ጌታን ራት እንደበላው የትም አልሄድኩም ቀጥታ ወደ ዶክተሮች ሄድኩ ምን ሆነ ዘገየ ስሉ አልዘገየውም ፈጠኛለሁ አልኩ ሲሄድ አስገቡኝ ደም ቀዱ ያልወሰዱት ነገር የለም ወደ ውጪ የላኩትንም ደም በኢንተርኔት አገኙ ከዛ በኋላ ከሰዓት አሉ 9 ሰዓት ላይ ሄድኩ ጠብቅ ተባለ 11 ሰዓት ላይ ዛሬ ታምር ለቤታችን ይሆናል ብዬ በእምነት ለዘሮቼ ለቤተሰቦቼ ሁሉ ደወልኩላችሁ እና እዚህ ያለው ወንድሜ በእጁ ላይ ያለውን ብር ሁሉ ሰብስቧል ኦሬዲ ወደ ህንድ ነው ሰርጀሪ የሚሰራው ልብ ነው አይከፈትም ኢትዮጵያ ውስጥ ከዛ ይገረመኝ ሲገባ ዶክተሩ ያየኛል ከዛ ያቀብላል ያየኛል ደሞ ደስ የሚለው በሰባት ነው የተኛውት በሰባት ይቆረጣል ተባለ በሰባት ሰርጀሪ ይሰራል ተባለ በሰባት ዶክተር ተጠበቅኩኝ በሰባቱ መንፈስ ተፈወስኩ ከዛ ዶክተሮች አዩ ተቀባበሉ ምንድነው የተፈጠረው አይ አንድ ታሪክ ጠዋት ተፈጥሯል አልኩና ይሄን ውሃ አሳየው ሳኒታይዘር ጠጣለ እንደሱ በዶክተሮች አኪም ይጠጣል እንደ ያልኳቸው ከዛ ሐዋርያው ዘላለም እዚህ ፕሮግራም አዘጋጅቷል እዛ ሄድኩኝ ንጹህ ውሃ ሃይላንድ ነው ያስጠጣኝ ከዛ በኋላ ያለኝ እንዲ ነው ስል ሁለቱ ዶክተሮች ሲጠቃቀሱ አየው እቺ ያው ሰክቻለሁ ማለት ነው እና ስሙ ሲጠራ ያማቸዋልና እኔ ደግሞ የትም ጠቅላይ ሚኒስቴሩ ቢሮ ሄጀ የሐዋርያው ዘላለም ልጅ ነኝ ነው ምለው ምንም ያሳፍር አይደለም እና ልክ ሰባቱም ዶክተር ተያይተው የቱ አንዱ ከመሃል አንዷ ሴት ኦርቶዶክስ ናትና ኦኬ እዛ ነው እዛማ ምንም አይሆን ነገር አለ ስትል 12 ሰዓት አለ 12 ሰዓት ላይ ሲጠበቅ ነገር ሁሉ ከውጪ ያለው ምንጭ ሁሉ ተሰብስቦ ለቤተሰቦቼ ገና ሳልሰማ ነግሬ ልክ ሁለታችን ቁጭ ብለን አራት ዙር ደመን ሰርተው ሲገባ 00 የገረመኝ 00 መሆኑ ሳይሆን ዶክተሮቹ ራሱ ሌላ ሰው መስያቸው የስም ስተት ነው እንደ ብለው ጠየቁ እግዚአብሔር በዚህ ውስጥ ማለት በዚህ ውስጥ ሶስት ነገር ልናገር ስፔሻል ለምታገለግሉ ሰዎች ማን ካጠገባችሁ እንደወደቀ ልትጠያየቁ ይገባል ቸርች ለስድስት ወር ያህል ስትዘጋ የአርባ ምንጭ ፓስተር በዚህ አጋጣሚ ልባርከው ፈልጋለሁ ሰው ልኮ የለም ተልኮ ፈርሷል ብሎ ቸርቹን 00 ነው ያደረጉት እነሱ የሚገርመው ከዚህ ተመልሼ እንደሄድኩ እግዚአብሔር እንደዚህ አለ ሸረሪቱ ሞቷልና ድሩን አንተ አጽዳለ ከዛ ቤተሰብ ሙሉ ተሰብስበን ማለት ነው ከሽንት ቤት እስከ ቸርች ጣራ ውስጥ ሁሉ ስናጸዳ የሚቀጥለው ቀን ይኸው ምስክር ፓስተር ሰለሞን አለ የፌደራል መንግስት ባለበት ኮንፈረንስ አዘጋጅተን በብዙ መቶዎች የሚቆጠሩ ሰዎች ኃይላቸውን በአዲስ መልክ ሰጡ በከተማይቱ ላይ አነጋጋሪ የሆነ ኦሬዲ ቸርቹ ከእጄ ላይ ላመልጥ በቃ ሊወጣ
ስል ከክልል የቦታ ካርታ ወስጄ ነበርና ሊደሮች መጡ ሲመጡ የዚህ ካርታ ቁጥር ቦታው ላይ ቦታው ተሽጦ በዚህ ምክንያት 12 የመዘጋጃቤ ባለ ስልጣኖች በቁጥጥር ስር ወለዋል መሬቱን ስለሸጡ በኮንፈረንሱ የተደረገው ትልቁ ነገር አህዛብ ሳይቀር የኦርቶዶክስ ቤተክርስቲያን ሳትቀር ወንድሞቼ ሰንበት ከኦርቶዶክስ ነው ወጣው ቸርቹን ሰርተው ያጥር ቆርቆሮ ሰጥተው የሚያስፈልገኝ በመጀመሪያ ውሃ ለመጀመሪያ ጊዜ እኔ ናዝሬት ነው ማቀው ውሃ ባይሱዚ ሲጫት እኛ ጋር በብዙ ይሄዋሉ ምስክሮች ውሃ ተጭኖ ከየት እንደመጣላቅም የቸርቹ ደመና ተቀየረ ዛሬ ፓስተሮች ሌሎችን በፌስቡክ እንንም ለፉገራ የምትሉ እኔ ሐዋርያው ዘላለም ማለት ከአራት ቆርቆሮ ወደ ነገስታት ቤት ያገባኝ ከ75 ብር ወደ ብዙ ሚሊየን ብር አስጠጋኝ ከባዶ እጅ ወደ መስጠት ያደረሰኝ ግን ከኔ ያልተጠቀመ ሰው ከቤቴ ከዘር ያልተጠቀመ እኔን ግን የተጠቀመኝ በጣም እግዚአብሔር በማቀው እኔ ፌስቡክ አልጻጻፍም ብትጻጻፉ ሰዎች አንድ ነገር ብቻ ልበላችሁ ሕያው አምላክ ምስክሬ ከጊዮርጊስ መቃብር ነው የወጣሁት የብፁ አቡነ ቶማስን እግር እየፈታው ያቡጥ እነ ዘካርያስን እግር እየፈታው ያደግኩኝ ዛሬ ሐዋርያው ከነዚህ ቤት ቢሞት ማንንም ሰው ይሄን ቤት አያውቅም እኔ ላይ ነው ያለው በርደኑ ትክክለኛ ሪል ፊቱ ብያ አይደለም ሪል ደውያ አላውቅም አቃጥሬ አላውቅም ተጣልቼ አላውቅም አጥፍቻ አቃለው ግን አልጠፋም እስከ መጨረሻው አንተ አባቴ ነው ሄ ቤተሰብ እንደ ቤተሰብ ነው ማውቃቸውና የዛሬ 18 ዓመት 12 የዛሬ 11 ዓመት ጊዶሌ የሚባል ከተማ የመካነ ኢየሱስ ገስታውስ አለና እዛ ለመጸለይ ከዛ በፊቸውም ቢናውቀው ግን እዛ ለመጸለይ ሄደን እሱና ቤተሰቡ የሄድነውን አራት ሰዎች ለ15 ቀን سنጸልይ በየቀኑ ማታ ማታ ራታችንን ያመጡልን ነበር ልጆቻቸው ህፃናት ነበሩ ያኔ አሁን ኮሌጅ ገብተው ነርሶን አለች አንዷ አንቺ ምንድነሽ አካውንታንት ናት ህፃናት ነበሩ ያኔ ጌታ ያንንም ቤተሰብ ጠርቶ አሁን እሱም ወደ አገልግሎት መጥቶ እግዚአብሔር በጎነት ብዙ በጎነት አርጎለታል የእግዚአብሔርን ፌቨር የእግዚአብሔርን ጊፍት ዋንስ ካገኘህ ከተራሰውነት ተወጣለ አሜን ዛሬ ለአንድ ሰው ይሄንን እላለሁ አሜን የእግዚአብሔር ስጦታ ወደ ነገስታት ቤት ታስገባለች አሜን ድንገት አንዳንድ ሰው ትንቢት ስለተናገረ ብቻ የሚገባ ይመስላል አይደለም የቴክኖሎጂ ስጦታ በነገስታት ፊት ደጅን ትከፍትልሃለች ህልም መፍታት በነገስታት ፊት ያቆማል አሜን somebody የሆነ gift አለኝ ይበለኛ gift አለ ውስጤ በለ ውስጤ gift አለ በል ስጦታ አለ ውስጤ በጌታ በኢየሱስ እሺ ምትመሰክሪው አለ እሱ ሁርለታተን አርጉባ የሚባልበት ቦታ ሄዶ አገልግሎ እንደመጣ ተኛ ጧት ሲነሳ ቀኝ እግሩ አልሰራም አለ ተሯሯጠን ሆስፒታል ወሰድነው ሆስፒታል ስንወስድ ከተማው ላይ ጥሩ አመለካከት ለኛ ስለሌላቸው ዶክተሩ ደስ ብሎት አላከመው ከዛ በጣም ፊል ያደረገን አምቡላንስ ታዘዘልን 40 ምንጭ ሶያ ሰንመጣ ሶያስ የሚባል መጣንበት ቦታ ሰው ይወደስ በሚል ህክምና አከመው የመጣነው ሐሙስ ነው ለብቻ የጠራኝና ምንሽ ነው ወንድምሽ ነው ባለቤትሽ ነው አለኝ ሰውየው ባይ ባለቤቴ ነው አልኩት ጥሩ ደረጃ ላይ አይደለም ገንዘብ አለ እንደ ያለ ምን ነበር
ገንዘብ ያው ከሌለም እንበደራለን አልኩት። አይ አሁን እጅሽ ላይ አለ እንደሲለኝ የለኝም። እጄ መጣሁት ብር 2000 ብር ነው አልኩት። ከዛ ጥሩ ደረጃ ላይ አይደለም ዛሬን ቢያድር ነገ ሄዳለሁ ብለሽ ብትይ ሬሳ ይዘሽ ትመለሻለሽ አለኝ። ደነገጥኩ በቃ በዛን ሰዓት ላይ ለኔ ሰማይ ተከደነ። ማደርጋውን አጣው። የወጣሁት በለበስኩት ቀሚስ ነው ብጃማም አልቀየርኩም። እቺ ደሞ ጊዶሊናት ያለችው ተከራይ ግቢ ውስጥ አለች ደውዬ ሻሎሜን ይዘሽልኝ ነው ያልኩ። ይዛ መጣች። የልጅቱ የተከራይዋ እናት አጠገቤ ነበረች። እንዴት እናደርግ ኩሪ አለች። አልማ አላውቅም አልኩ። ከዛ አላሁን እዚህ አንድ ልጅ ሐሙስ ለት 40 ምንጭ ስንገባ ኖርማል እንዲ በግሩ ተራምዶ ነው የገባው። ግን አርብ ለታ እግሩ አልሰራም አለ። በሸህም ሆነ እዚህ ጋር አንድ ልጅ አለ እሱና የተከራይ ይሄት ወንድም የደገፉት ነው። ከዛ ያያየው ያለውት ነገር ደስ አለልሽ አለኝ። ከዛ እንዴት ላርጋልኩ ስልክ እንኳን ለመደወል የምደውልበት ሰው ስልክ አጣው። በቃ የማንም አሁን በጣም ቀርባለው ፓስተር ሰለሞን ጠፋብኝ ስልኩ። በቃ ለማን ልደውል ግራ ገባኝ። ከዛ እዚ ደወልኩ አዋሳ። አዋሳ ለልጄ ደውዬ እንዲ የተባለ ነው ምን ይሻላል ስል ቶሎ ነው በቃ የሆነ ሳንቲም አለ በሱ እንትን እንላለን አለችኝ። እሺ ብዬ የሆነች ልጅ ሌላ የባንክ ደብተር ሸልፍ ውስጥ ስላለ በሞተር ይዘሽልኝ እስከ 40 ምንጭ ነው ያልኩ። ልጅቱም ሳደርስ የዶክተሩ ንግግር ጥሩ ስላይደለ በኮንትራት መኪና ወጣል። ስንወጣ ይሄን ቀኝ ግሩን እንትኑ ላይ ሚኒባስ መጋረጃም ይሰቀልበት ላይ እንትን ብለን ታስሯል። ግሩ እንዲህ ታስሮ ነው ያለው። በመሃል እኔ ትከሻዬ ላይ ግሩን አርግ ያለው ሴትየዋ እሷን ይዛለች። በቃ ያለቀሰን ያለቀሰን ደረሰን። ስንደርስ በደግ የተደገፈው ሰውዬ በቃ ከዚህ በታች ፓራላይዝ ሆነ። ሹፌሩ ኩሪ ምን ፓስተር ምን ይሆንክ ነው አለ። እኔ አላውቅም አለ። የሱ ወንድም እዛ ጋር ነበረ መሸከም ስላቃቱት ዊልቸር መጣ። አስፋልት ዳር ዊልቸሩ ላይ ተገፋ ገባ። እንደገባ በቃ ዶክተሮቹም ተራራጡ አዩና ልቡ ላይ የረጋ ደም አለ። እና ምንም እኛ ህክምና መናደርግበት ነገር የለምና ህክምና ውጪ ነው አለ። እንዴት አልኩ በቃ ያለኝ አማራጭ ምንድነው? ዝም ቢያሰብኩ ለራሴ እድር የለኝም። ከሞተ እንዴት ቀብረዋለሁ? ከሞተ እንዴትስ አርጌ ሬሳ ጭናለሁ? ብዬ በጣም ነው የደነገጥኩት። ከዛ ወንድሜው ያለቅሳል ከኔ ጋር ያወራ እየዞረ ነው ከኔ ፊት የሚያለቅሰው። ከዛ የኔ ልጅ አለች አፎሚያ በጣም ጠንካራ ናት። ኪያየ ታልቅሽ ቻይ ትልኛለች። እሺ እነሱ ፊት እነሱ ላለማስጨነቅ እኔም ዞር እያልኩ አለቅሳለሁ። ከኔ ጋር የመጣችዋ ሴትዮ የተወሰነ ገንዘብ ይዛለች፣ እኔም የተወሰነ ገንዘብ ይዣለሁ። ያንን ገንዘብ አንድ ላይ አደረግንና 13000 አንድ አሳዘን። 13000 በአንድ ሌሊት አሳዘን። የሱ ወንድም ስሮጥ እደና እንደገና አሁንም ገንዘብ አወጣ። እሱ ገንዘብ ካወጣ በኋላ ማው እንዴት ላደርግ ያለኝ ገንዘብ አልቋል፣ እጄ ላይ ያስኩት ብር አልቋል። ምን ላደርግ ስል እኔ ጋር ተወሰነ ብር አለ ደብተር አለ እንደ ባንክ አለ የባንክ ደብተር አለ ግን አልደረሰልኝም። ልጅቷ አላመጣችም እስከ 40 ምንጭ ዘሽ ነው ያልኳት። ልጅ ሳታመጣልኝ ነው እኔ ወጣሁት ብያልኩ። እሺ ለማንኛውም ተረጋጊ እንደሚሆን እናደርጋለን። ያው እኔም ከዚህ ገንዘብ ፈልጋለሁ ብቻ የነሱ የሚሉትን እንስማል ይሻል። አርብን አደርን። ቅዳሜ ለታ እንደገና ጥዋት ላይ አሁንም ሄድን። መዳኒት የተሰጠ ዝም በቃ ምን መዳኒት የተሰጠ ለማስታገሻ ብቻ ነው የሰጡት። ዋለ ቅዳሜ። ከዛ አፊ አልኩ ወይ አፖስትል አዋሳ ነው አይደል ስላት አዎን አለችኝ። እና ለምን ዝም አልሽ ብየስል እዛ ውስጥ ያሉት አፖስትል አይመጣም አሉ። ደወለችና ኪ አለች ወይ አፖስትል መጣለው ብሏል አለች። ይሄንን ስሰማ ውስጤ መጀመሪያ በጣም ያዘንኩት ጠፋ። በቃ ዝም ብለሽ ሳቂ ሳቂ ይለኛል። እሺ እንዴት አልኩኝ። ከዛ አፖስትል ሲመጣ ደንግጫለሁ። እኔ ነኝ በራፍ ላይ ቆምኩትና እንዲህ ብቻ እንዳየሁት ማኦ ሁለት ቾምቤ ናችሁ አለ። እኔ ማውራትም አልቻልኩም። በቃ ዝም ብሎ ዱዳ ነው ያደረገኝ። ከዛ እንደገባ ሶፋ ላይ ተኝቷል። ፈረደ በቃ ሲፈርድ እንዲቆም ያለሁኝና እሱ ቅረጭ ይሉኛል ሰዎች። አፖስትልን ቅረጭ ስሉኝ እኔ አፖስትልን አይደለም ሊቀርጸው በቃ እንጃ እንዴት እንዳደረገኝም አላውቅም። ከዛ እሱ ፈርዶ ወጣ። ሲወጣ ወዲያውኑ ያልኩት አፖስትል አይመጣም ብላችሁ መጥቷል አይደል አልኩ። እዚህ ቤት ዛሬ መልአክ ገብቷል።
ነጻነን አልኩኝ። ወዳውኑ ኳስ ጫውታ ነበር ተነስተ ሩጫ ነበር ተነስተ ትሮጣለ ብሎ ወጥቶ ሄደ። ወዳውኑ ማይታዘዘው እግር እንዲ ማጠፍ ጀመረ። ከዛ ተነሳና ቁጭ አለ። ቁጭ ስል ከነጋርት የመጡና ደብተር ይዛ የመጣችልኝ ልጅ ነበረች። ወዳው ደውዬ ቅድስት ቅድስት አልኮ አፖስትል መጥቶ ለቾምበ ጸለ ቾምበ እንዴት ሆነ አለችኝ። ተነስተው ቁጭ ብሏል አልኩ። ልመለስ አለች። ወደ ጊዶ ላይ ሄደች ነበር። እሱን አይታ ተመልሳ ሄደች። ልመለስ አለች። አይ አትመለሺ፣ ፎቶ አንስተናል እንልካለናል። ወዳው እንግዲህ የታዘዘልን አንድ ወር እንድንቆይ ነበረ። በአንድ ሳምንት ውስጥ ነገር ተጠናቀቀ። አፖስትልም ጸልዮ ወጥቶ ሄደ። እኛ እንዱም የሰዓቱን ማታ ፕሮግራም እዚ ቸርችን መጣለን ብለን ነበር። ግርሻ ምናምን ያደርጋልና ቀራሉት ቀረን። ከዛ ነጻ ሆነ። ብቻ ግን ውስጤ ዝም ብሎ አመስግኝ አመስግኝ ይለኛል። ደስ ያለው ሰው እልልታ ጭብጨባ ሃሌሉያ።